የተከበራችሁ በመላው አለም የምትገኙ የጊዮንቲው ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰአቱ የመረረጥናቸውን ዜናዎች ከዚህ እንደሚከተለው አረእስቶቹን በማስቀደም እንጀምራለን የአማራ ብሔራዊ ንቅናቄ አብን የማዕከላዊ ኮሚቴ በባህር ዳር ከተማ ባደረገው አስቸኳይ ጉባኤ ከድርጅታዊ ሪፎርምና ጠቅላላ ጉባኤ ዝግጅት ጋር የተያያዙ ውሳኔዎችን ማሳለፉን አስታወቀ የአዲስ አበባ ከተማ አስተዳደር ለአመራሮቹ ለሞባይል ስልክ መግዣ እስከ 140ሺ ብር ድረስ መፍቀዱ ተሰማ ኢዜማ አክራሪ ብሔረተኞችን ለመታገል ኢትዮጵያዊነትን ላስቀደሙ ና ስለ ሀገር አንድነት በጽኖ ለሚታገሉ አካላት የትግል ጥሪ አቀረበ ባልደራስ ስለ እውነተኛ ዴሞክራሲ ጠቅላላ ጉባኤ እንዳያደርግ መከልከሉን አስታወቀ አሁን ዜናዎቹን በዝርዝር እንመለከታለን አብራቸው ነው የአማራ ብሔራዊ ንቅናቄ አብን ማዕከላዊ ኮሚቴ በባህርዳር የማዕከላዊ ኮሚቴ ዳር ከተማ ባደረገው አስቸኳይ ጉባኤ ከድርጅታዊ ሪፎርም ና የጠቅላላ ጉባኤ ይዘት ጋር የተያያዙ ውሳኔዎችን አሳለፈ ፓርቲው ያደረገውን ጉባኤ አስመልክቶ በማህበራዊ የትስስር ገጹ ባወጣው የአቋም መግለጫ ከመጋቢት 2215 ዓ ምት በባህር ዳር ከተማ የማዕከላዊ ኮሚቴ ስብሰባ ማድረጉን ጠቅሶ በዚህም በቀዳሚ አጀንዳነት የፓርቲው ስራ አስፈጻሚ ኮሚቴ በመካከሉ በተፈጠሩ አለመግባባቶች የተከሰተውንና ተቋሙ የተጣለበትን ህዝባዊ ኃላፊነት በሙሉ አቅሙ እንዳይወጣ ያደረገውን ማነቆ በውይይት ልባት የሰጠበትን ብሎም ለተፈጠረው ችግር አባላትንና ደጋፊዎችን ይቅርታ የጠየቀበትን ሂደት ለድርጅቱ ቀጣይ ህልና ካለው አውንታዊ አስተዋጽ አካያ ተዋይቶ እውቅና ሰጥቷል ሲል ገልጿል በተጨማሪም ንቅናቄው ያልተጠናቀቁ የጉባኤ ዝግጅት ተግባራትን በመገምገም ድርጅቱ ታድሶና ተጠናክሮ ለመውጣት የሚያስችለውን ጉባኤ በአጭር ጊዜ በሚያደርግበት ሁኔታ ላይ በስፋት በመወያየት ተከታዮቹን ውሳኔዎች ማሳልፉን አስታውቋል አንደኛ ከዚህ ቀደም በጠቅላላ ጉባኤ ዝግጅት ኮሚቴ በኩል የተሰሩ ስራዎችን በሂደቱ የታዩ ጠንካራና ደካማ ጎኖችን በጥልቀት በመገምገም ብሎም የተጓደሉ የኮሚቴው አባላትን በማሟላት ኮሚቴው ቀሪ ተግባራትን አጠናቁና እንዲስተካከሉ ሀሳብ የተሰጠባቸውን ጉዳዮች አስተካክሎ ወር ጊዜ ውስጥ ለማዕከላዊ ኮሚቴው እንዲያቀርብ ወስኗል ሁለተኛ ልዩነቶችን ፈቶ በአዲስ መንፈስ የተነሳው የብሔራዊ ስራ አስፈጻሚ ኮሚቴ የጠቅላላ ጉባኤውን ሂደት እንዲያሳልጥ የስራ መመሪያ በመስጠት ጉባኤውን በተሳካ ሁኔታ ለማከናወን የተቋቋሙት ልዩ ልዩ የስራ ቡድኖችን እንዲከታተል የሎጂስቲክ ና ሌሎች ለሂደቱ አስፈላጊ የሆኑ ግባቶችን እንዲያሟላ ብሎም የፋይናንስ ክብረ ሀይል አቋቁሞ የቅድመ ዝግጅት ተግባራትን እንዲመራ አቅጣጫ አስቀምጧል ሶስት የ ድርጅቱ ጠቅላላ ጉባኤ ማከናወኛ ጊዜና ቦታን በተመለከተ አስቻይ ና ፈታኝ ሁኔታዎችን በመገምገም ጠቅላላ ጉባኤውን ግንቦት አምስት እስከ ስድስት ሁለት ሺ አስራ አምስት እንዲደረግ ውሳኔም አሳልፏል አራት ወቅታዊ የሀገራችንና ና የህዝባችን ሁኔታዎችን በተመለከተም የንቅናቄው ብሔራዊ ስራ አስፈጻሚ ኮሚቴ ነባር ሁኔታዎችን በጥልቀት በመገምገም የድርጅቱን አቋም ለህዝብ በይፋዊ መግለጫ እንዲያሳውቅ አቅጣጫ አስቀምጧል ማዕከላዊ ኮሚቴው ቀደም ሲል በድርጅት ውስጥ ለታየው በሙሉ አቅም ያለመስራት ችግርና ተያያዥ ጉዳዮች ሀላፊነቱን በመውሰድ በሀገር ውስጥና በውጭ ሀገር ለሚኖሩ መላው የንቅናቄ አባላትና ደጋፊዎች እንዲሁም በፈታኝ ሁኔታ ውስጥ ለሚገኘው የአማራ ህዝብ ይፋ ይቅርታን ጠይቋል በመጨረሻ ማዕከላዊ ኮሚቴው መላዊ ንቅናቄ አባላትና ደጋፊዎቹ አብን ከትናንትናው በተቻለ መልኩ የህዝቡ አታጋይ ድርጅት ሆኑ በመቀጠሉ አማራጭ የሌለው መሆኑን በመገንዘብ ንቅናቄው ለሚያደርገው የጠቅላላ ጉባኤ ና አጠቃላይ ድርጅታዊ እንቅስቃሴዎች የተለመደ ድጋፍና አጋርነቱን አጠናክሮ እንዲቀጥል ጥሪውን አስተላልፏል የአዲስ አበባ ከተማ አስተዳደር ለአመራሮች የሞባይል ስልክ መግዣ እስከ 1400 ብር ድረስ ፈቀደ የአዲስ አበባ ከተማ አስተዳደር ካቢኔ በጥር ወር ላይ በወሰነው ውሳኔ መሰረት ለከተማ አመራሮች የሞባይል ስልክ ቀፎ ግዢ መፍቀዱን የተገኙት ሰነዶች አረጋግጠዋል በዚህም መሰረት ለከንቲባ ና ለከተማ ምክር ቤት አፈጉባኤ አንድ መቶ አርባ ሺህ የኢትዮጵያ ብር መመደቡን ከወጡት ሰነዶች መመልከት ተችሏል ለምክትል ከንቲባ በምክትል ከንቲባ ማዕረግ ደረጃ ለተሾሙ አመራሮች ና ለምክትል አፈ ጉባኤ ስልክ መግዣ መቶ ብር መወሰኑም ከሰነዱ የተገኘ መረጃ ያመለክታል። ለክፍለ ከተማ ሀምሳ ሺህ ለወረዳ ስራ አስፈጻሚ የአርባ እንዲሁም ለወረዳ ቀሪ አመራሮች ሰላሳ ሺ ብር የሚያወጣ የሞባይል ስልክ እንዲገዛላቸውም በዚሁ በሰነዶቹ ላይ መፍቀዱ ተረጋግጧል ይህን የሚያስፈጽም ደብዳቤም በየክፍለ ከተማውና ወረዳዎች ጭምር ተበትኗል ኢዜማ አክራሪ ብሔርተኞችን ለመታገል ኢትዮጵያዊነትን ላስቀደሙና ስለ ሀገር አንድነት በጽኖ ለሚታገሉ አካላት የትግል ጥሪ አቀረበ ፓርቲው ቀጣይ የትግል አቅጣጫዎችን ማስመር እንዲቻል ብሔራዊ የስራ አስፈጻሚ ኮሚቴው የጥናት ግብር ሀይል እንዲቋቋም ግኝቱንም በአጭር ጊዜ ውስጥ እንዲያቀርብ ውሳኔ ማሳልፏል የተደቀነውን የአገር ህልውና አደጋ በቅጡን እንረዳለን ጊዜውን የዋጃ አመራር ለመስጠትም ቁርጠኛንን በሚል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ብሔራዊ ስራ አስፈጻሚ ኮሚቴ ዛሬ ባወጣው መግለጫ የለውጥ መንግስት ከመጣ በኋላ ያለፉትን አምስት ዓመታት ያሳለፍ ነው አንድ ወደፊት ሁለት ወደኋላ የሆነ ጉዞ በጽንፈኛ ብሔርተኝነት እየተገፋን ዛሬ ልድረስንበት ጠርዝ አብቅቶናል ብሏል በየቀኑ ሚፈጠሩ ውጥንቅጦች ና የሚፈለፈሉ አጀንዳዎች ማህበረሰባችን የስነ ልቦና ጫና ውስጥ ገብተናል ያለው ኢዜማ ፓርቲው የደረሰበትን አሳፋሪ ሀገራዊ እውነታዎች ከስር መሰረታቸው እንዲቀየሩ መፍትሄ አካል መሆን እንዳለበት ና ሀገራችን ወደ ቀና መንገድ እንድታመራ ፊት ተሰልፎ አመራር መስጠት እንዳለበት እናምናለን ሲል ገልጿል ኢዜማ በመግለጫው በተለይም በሰሜኑ የተከሰተው ጦርነት እንዲቋጭ የሰላም ስምነት ከተፈረመ ማግስት ጀምሮ ሀገሪቷን የሚነጡ አጀንዳዎችን በመፈልፈል ዜጎችን ረፍት የሚነሱ ተግባራት ላይ የተጠመዱ በመንግስት ውስጥና ከመንግስት ውጭ ያሉ ጽንፈኛ ብሄርተኞች ተናበው እየሰሩ መሆኑን ማለትና በዘር ፖለቲካ የሰከሩ ሰዎችን በመጋለብ መላው ህብረተሰቡ በቁጣ እንዲወጣና አጠቃላይ ሀገራዊ ቀውስ እንዲፈጠር ያለ ረፍት እየሰሩ እንደሚገኙ አስታውቋል ሁላችንንም በስሜት ነርቶ የተዘጋጀልን ወጥመድ ውስጥ ገብተን አቅሌ ሳተ እብደት መንገድ እንድንከተል ግፊት ለመፍጠርን እየተሞከረ ያለውን ጫና በአትኩሮትን እንመለከተው ይገባል መንግስትም በጉዩ አቅፎ እዚ ያደረሳቸው በሀሰት ትርክት የተሞሉ በጥላቻ የሰከሩ ለተቀረው ኢትዮጵያዊ ቀርቶ እንወክለዋለን ለሚሉት ህዝብ እንኳን ግልጽና የጠራ መዳረሻ ላስቀመጡ አክራሪ ኃይሎችን በግልጽ ሊፋለማቸውና ከመዋቅሩ ሊመነጥራቸው ይገባል ሲልም ኢዜማ አስገንዝቧል ከመንግስት መዋቅር ውጪ በተፎካካሪ ፓርቲዎች መገናኛ ብዙሀን አክቲቪስቶች ና ባለሀብቶች ጭምር እየተቀጣጠለ ያለው የአክራሪ ብሄረተኝነት ጦስ ካሁን በኋላ እያስነከሰን እንዲቀጥል ሊፈቀድለት አይገባም ያለው ኢዜማ መንግስትም ጉዳዩን መስመር ለማስያዝ እያሳየ ያለው እንዝላልነት ለጽንፈኛ ብሔርተኞቹ የልብ ልብ እየሰጠ ድርጊታቸው ሁሉ መስመር እያለፈ ህዝቡ አድዋን የመሰሉ ብሔራዊ በዓላትን እንኳን በሚፈልገው መንገድ ማክበር እንዳይችል አድርጎታል በዚህ መታለፍ የሌለበት ቀይመ መስመር በመታለፉ በቃልንል ይገባል ሲል አስታውቋል ዜማ የሚይዛቸው የፖለቲካ አቋሞችና ትንታኔዎች መሰረት የሚያደርጉት የሰከን አስተሳሰብን እንጂ ጊዜያዊ ድጋፍ ለማግኘት በሚል የህዝብን ብሶት እያቀጣጠለ ወቅታዊ ጩኸትን እንዲሁም ወጀቡን ተከትሎ በመንጎድ ሲመሰረት ጀምሮ ካስቀመጠው የጠራ የትግል ስልትና ግብ ወደ ጎን የሚወጣ ድርጅት እንዳልሆነ ና በፍጥነት ተለዋዋጭ ሆነው የሀገራችንም ሆነ የቀጠናውን ጂኦ ፖለቲካ በሀገራችን ላይ የሚያስከትለውን ተጽዕኖ እየተነተነ ሁኔታው የሚፈልገውን አቋምና ውሳኔ በመረጃ ላይ ተመስርቶ ውሳኔዎች እያስቀመጠና የትግል ስልቱንና የአላማ መዳረሻውን የሚያሳያ ጤን የሚጓዝ ድርጅት መሆኑን በመጥቀስ እንደ ሀገር የገባንበት ከፍተኛ አደጋ ከስሜታዊነት ና ከወገንተኝነት በጸዳ መልኩ በወቅታዊ ክስተቶች ላይ ብቻ ተመስርተን ሳይሆን በዘላቂነት የሀገራችንን መጻ ድል እያሰቡ ተከታታይነት ያላቸውን ህብረተሰቡን ረፍት የነሱ ክስተቶችን በተናጠል ና በድምርም በሀገራችን ላይ ጥለው የሚያልፉትን ጠባሳ እያሰቡ መንቀሳቀስ ያስፈልጋል ብሏል ለአባላት ለደጋፊዎች ና ለመለዋዝ ባስተላለፈው መልክትም ፓርቲው ዋነኛው ቁም ነገር ሀገራችን እየተፈታተኑ ያሉ ነባር ውስብስብ ችግሮችን ሆነ አንገብ ጋቢ ወቅታዊ ሁኔታዎችን በጥንቃቄ እያየ እንጂ በ ዝምታና በችልታ ሀላፊነት እንደሌለበት ፓርቲ ሁኔታዎቹ ዳር ላይ ቆመን እየተመለከትን አይደለም ሁኔታውን ተረድተን ችግሩ እንዲቀረፍ የማድነት ድርሻ ና ሀላፊነታችን መወጣት ታሪካዊ ግዴታ ና አደራ እንዳለብን ምንም አይነት ብዥታ የለንም ብሏል ኢዜማ ኢትዮጵያዊነትን አስቀድመው ስለ ሀገር አንድነት በጽኖ የምትታገሉ የብሔር ፖለቲካ ምን ውስጥ እንደከተተን ተገንዝባችሁ ከምን በላይ የሚከፋፍሉ አጀንዳዎችንና ና ጥቃቅን ልዩነቶችን ከማጉላት በመቆጠር አንድነት ና ህብረት ላይ በማተኮር ከገባንበት አዘቅጥ ውስጥ መውጣት የሚያስችሉ የትብብር ስራዎች ላይ ማተኮር ወቅታዊ የፖለቲካ ሁኔታውን ልብ ብሎ በ ማስተዋል በአንድነት ስም የተሰባሰበው ሀይል ቆም ብሎ ቀድሞ ሲጓዙበት ከነበረው አፍራሽ መንገድ በመውጣት እርስ በርስ ከመጓተት ና ከመጠላለፍ በመራቅ ጽንፈኛ ብሔረተኝነትን በጋራ በመታገል እንደሚያስፈልጋም ነው በሰከነ መንገድ ለመተባበር ከአሁን በኋላ የምናባክነው ተጨማሪ ጊዜ መኖር እንደሌለበት በዜግነት ፖለቲካ ለሚያምኑ ሁሉ መልእክታችንን እናስተላልፋለን ብሏል ኢዜማ ኢትዮጵያ ከገባችበት ችግር እንድትወጣ መፍትሄው እኩልነት ላይ የቆመ የፖለቲካ ስርዓት መገንባት መሆኑን በጹ እንደማመኑ ይህን የሚጋሩ በመለው አለም የሚገኙ ኢትዮጵያያን እንደዚሁም ይህንን የምትጋሩ የፖለቲካ ፓርቲዎች ከአለምንም ቀድመ ሁኔታ ከጎናችን ሰልፉ አደራ እንላለን ብሏል በመልክቱ ከዚህ በፊት እንደሆነው በጎንዮሽ መጓተት ጊዜ የምናጠፋ ከሆነ አያት ዋጋ ከፍሎ ያቆዩት ሀገር አይናችን እያየ ብሄርተኞች አፈርሷታል እኛም ይህ እንዳይሆን ቢያንስ በሚያግባቡ መሰረታዊ የሀገር ህልውና ጉዳዮች ላይ አብሮ ለመስራትና ኢትዮጵያችንን ለማዳም በጋራ በመቆም ህዝባችንን ለመምራት ባለመተባበር ከሀገር አፍራሹ ብሄርተኞች እኩል በታሪክ የምንጠየቅ መሆኑን ለማስገንዘብ እንወዳለን ብሏል ኢዜማ ሀገራችን ኢትዮጵያ ዛሬ ላይ የተጋረጠባትን የህልውና አደጋ በስፋት ለማጣት በተጨማሪም እንደ ሀገር እየንበት ያለውን የፖለቲካ አካሄድና በተደጋጋሚ እየተከሰቱ ያሉ ወቅታዊ ሁኔታን ቆም ብሎ በመገምገም ቀጣይ ትግል አቅጣጫዎቻችንን ማስመር እንዲቻል የሬዊ ስራ አስፈጻሚ ኮሚቴው ጥናት ግብር ሀይል እንዲቋቋም ግኝቱንም በአጭር ጊዜ ውስጥ እንዲያቀርብ ውሳኔ አሳልፏል ባልደራስ ስለ እውነተኛ ዲሞክራሲ ጠቅላላ ጉባኤ እንዳያደርግ መከልከሉን አስታወቀ ፓርቲው ምንም እንኳን አዲስ አበባ በሚገኘው ጋምቤላ ሆቴል ጉባኤ ለማድረግ ፍቃድ ቢያገኝም በጸጥታ ና ድነት ሀይሎች በተፈጠረ ጫና ጉባኤ ማድረግ ሳይችል መቅረቱን ገልጿል ፓርቲው ለሆቴሉ ክፍያ ለመፈጸም ከከንቲባ ጽፈት ቤት የሰላምና ጸጥታ ቢሮ በተጻፈ የፍቃድ ወረቀት ለሆቴሉ ቢያሳይም ቀደም ብሎ ከኦሮሚያ ፖሊስ መጥተው ሰባው እዚህ እንዳይካሄድ አስፈራርተውኛል ስትል ምክትል ስራ አስኪያጇ መናገሯን ገልጿል ማስፈራራት ህጋዊ አይደለም ተቀባይነትም የለውም ከአዲስ አበባ አስተዳደር ህጋዊ ወረቀት አለን ከምርጫ ቦርድም ህጋዊ ወረቀት ይዘናል አስተናግዶ በሚል ፓርቲው ለሆቴሉ ጥያቄ ቢያቀርበው ምክትል ስራ አስኪያጇ ከኦሮሚያ ፖሊስ ባለፈው የደህንነት ኃይሎችም እየመጡ እያስፈራሩ ስለሆነ ክፍያ መፈጸም አትችሉም የሚል ምላሽ እንደሰጠች ተመላክቷል የኢትዮጵያ ምርጫ ቦርድ ወኪሎች ከስፍራው ተገኝተው የነበረው ሁኔታ መታዘባቸውንም ፓርቲው ገልጿል ባልደራስ ፓርቲ ከትናንት ወዲያም ምክትል ፕሬዚዳንቱ ታስረው መለቀቃቸውን አስታውሶ ትናንት የመጀመሪያውን ጠቅላላ ጉባኤ አድርጎ የምስክር ወረቀት እንዳያገኝ ከፍተኛ ጫና ስለተደረገበት ጉባኤውን ማከናወን አለመቻሉን አሳውቋል ጫና ሲደረግበት የነበረው ከትናንት ወዲያን ጨምሮ ትናንት ጉባኤውን ለማድረግ የነበረው ሂደት ውስጥ እንደሆነ የገለ በገለጸው ባልደራስ እንዲታፍነን አንቀጥልም እንዲ ያሉ አፈናዎችን ሰብረን ለመውጣት ትግላችን ይቀጥላል በዚህ ተሰናክሎና ተደናቅፎ የሚቀር ሀይል የለም ብለዋል ና የተከበራችሁ የጊዮን ቲዩብ ጊዮን መጽሄት አድማጮቻችን ለሰአቱ የመራር ጥንዳችሁ ዜናዎች እነኝን ይመስሉ ነበር ስለተከታተላችሁን አመሰገን ሰላም በያላችሁበት